መጽሐፍ ቅዱስ እንደሚነግረን ይህች ሴት የንጉሱ ሚስት ንግሥት ነበረች። በቅዱሱ ሕዝብ መካከል አዲስ የጣዖት አምልኮን አስተዋውቃለች። ነቢዩ ኤልያስን ለመግደል ድንጋይ ፈንቅላለች። በቤተ መንግሥቷ ከ400 በላይ ጠንቋዮችን ትቀልብም ነበር። በሐሰተኛ ሰነዶችና ምስክሮች የንጹሐንን ደም አፍስሳለች። የእርሷ ታሪክ ታሪካዊ ዘገባ ብቻ አይደለም። በጣዖት አምልኮ፣ በፍትሕ መጓደልና በሥነ ምግባር ብልግና ላይ የመለኮታዊ ፍርድ ምሳሌ ሆኖ ያገለግላል። የሴትዮዋ ታሪክ ጣዖት አምልኮን ካስተዋወቀችበት ጊዜ አንስቶ እስከ አሳዛኝ ፍጻሜዋ ድረስ በእግዚአብሔር ላይ ማመፅና ክፋት የሚያስከትለውን መዘዝ ለመረዳት ጥሩ ማስታወሻ ሆኖ ያገለግላል። ዛሬ በተንኮሏ ደሊላን ስላስናቀቻት፣ በስግብግብነቷ የሎጥን ሚስት ስለበለጠቻት፣ የምንጊዜም የክፋትና የኃጢአት እመቤት ስለሆነችው ስለ አረመኔዋ ንግሥት ስለ ኤልዛቤል ጥቂት ነግራችኋለሁ። መባ ቴሌቪዥን ኦርቶዶክሳዊ መረጃዎች፣ ስብከትና ዝማሬዎች እንዲሁም መንፈሳዊ መጻሕፍት በከፍተኛ የድምፅና የምስል ጥራት ለቤተ ክርስቲያን ልጆች ለማቅረብ እየሠራ የሚገኝ የኢንተርኔት ቴሌቪዥን ነው። እስካሁን ለእናንተ ለተመልካቾቻችን ባቀረብናቸው ዝግጅቶች ብዙ እንደተማራችሁና እንደተጠቀማችሁ በተለያዩ መገናኛ መንገዶች ሐሳባችሁን ስለገለጻችሁልን ከልብ እናመሰግናለን። ነገር ግን ከቻናላችን ተመልካቾች ውስጥ 81% የምትሆኑት ተመልካቾች ቻናላችንን ሰብስክራይብ እንዳላደረጋችሁ ከዩቲዩብ ያገኘነው መረጃ ያሳያል። መንፈሳዊ መርሃ ግብራትን አዘጋጅቶ ለተመልካቾች ማድረስ የእናንተ የተመልካቾች ቅንነትና ትብብር ካልተጨመረበት እጅግ አድካሚ ሥራ ነው የሚሆነው። የምትወዷቸውን ዝግጅቶች እኛ ወደ እናንተ ስናደርስ እናንተ ደግሞ ቻናሉን ሰብስክራይብ በማድረግና የደውል ምልክቷን በማብራት እንድትተባበሩ እንጠይቃለን። በያዝነው ዓመት መጨረሻ 100,000 ተከታዮችን ለማፍራት የያዝነውን ዘመቻ በመቀላቀል አገልግሎቱን ደግፉ። ሰብስክራይብ ማድረግና የደውል ምልክቷን ማብራት ለእናንተ ምንም አይነት የገንዘብ የጉልበትና የጊዜ ወጪ የማይጠይቅ ሲሆን፣ ለእኛ ግን ከፍተኛ ጥራት ያላቸውን ዝግጅቶች ወደ እናንተ እንድናደርስ ይረዳናል። አሁኑኑ ሰብስክራይብ በማድረግ ይተባበሩ። እናመሰግናለን። ታሪክ ራሱን ይደግማል ይባላል። በቅዱሳት መጻሕፍት የተጻፉ ምሳሌዎች በአንድ ወቅት ብቻ ተፈጽመው የቀሩ ታሪኮች አይደሉም። በቤተ ክርስቲያን ታሪክ ውስጥ በየዘመናቱ የሚከሰቱ የቤተ ክርስቲያን ጉዞ አካላት ናቸው። እነዚህ ለክፉም ሆነ ለበጎ ምሳሌ ሆነው የተጻፉ ታሪኮች ቤተ ክርስቲያንን የመከራና የደስታ ዘመናት ተከትለው ይፈጸማሉ። በቤተ ክርስቲያን በተለይም የቅዱሳንን ስደትና ቤተ ክርስቲያን ላይ የሚደርስን መከራ ለማስረዳት ከሚቀርቡ ታሪኮች መካከል ዋነኛው የኤልዛቤል ታሪክ ነው። ሰይጣን በመጽሐፍ ቅዱስ በተለያየ መንገድ እንደሚገለጥና እንደሚመሰል እናያለን። ለምሳሌ በእንስሳት ሲመሰል በእባብ፣ በዘንዶ፣ በጊንጥ፣ በአንበሳና በሌሎችም እንስሳት ተመስሏል። ሰይጣን በሰው ሲመሰል በቀጥታ የምትጠራው ኤልዛቤል ናት። ኤልዛቤል የሚለው ስም በመጽሐፍ ቅዱስ ውስጥ 23 ጊዜ የተጠቀሰ ሲሆን 22 ጊዜ በብሉይ ኪዳን፣ አንድ ጊዜ ደግሞ በአዲስ ኪዳን ውስጥ ተጽፎ ይነበባል። የኤልዛቤልን ታሪክ በትክክል ለመረዳት አስቀድመን ስለ አንድ ንጉሥ ታሪክ በጥቂቱ እናንሳ። እንደ መጽሐፍ ቅዱስ ማብራሪያ ይህ ንጉሥ እግዚአብሔርን ያልታዘዘና ሕዝቡን ያሳተ ክፉ ንጉሥ ነበር። ስሙም አክዓብ ይባላል። አክዓብ የእስራኤል ሰሜናዊ መንግሥት ንጉሥ ነበር። ለ22 ዓመታት ያህል በንግሥና ዙፋኑ ላይ ከርሟል። ይህም ከክርስቶስ ልደት በፊት ከ874 እስከ 853 ገደማ ነው። የቅዱሱ መጽሐፍ ተርጓሚዎች እንደሚናገሩት በመጽሐፍ ቅዱስ ውስጥ አክዓብ የሚታወቀው እስራኤልን ወደ ኃጢአት ቁልቁለት በመምራት ነው። እስቲ ይህንን የአክዓብ ጥፋት ዘርዘር አድርገን እንመልከተው። አክዓብ ለፈጸማቸው ብዙ ኃጢአቶች ዋናው ምክንያቱ ኤልዛቤል የተባለችን ሴት ማግባቱ ነበር። አክዓብ ኤልዛቤልን ያገባው በእስራኤል ላይ ከመንገሱ በፊት ነበር። ይህ የረከሰ ጋብቻም ከመንገሱ በፊት በራሱ በአክዓብ ላይ፣ ከነገሰ በኋላ ደግሞ በሕዝቡ ላይ ለወረደው ከፍተኛ ጥፋት ምክንያት ሆኗል። አክዓብ ኤልዛቤልን ሲያገባ አባቷ በዓል ለተባለው ጣዖት ካህን የነበረ ሰው መሆኑን ያውቅ ነበር።
በተጨማሪም ያገባት የጣዖት ካህኑ ልጅ ኤልዛቤልም የጣዖት አምልኳን በግልጽ የምታደርግና በአደባባይም የምታስፋፋ ሴት ነበረች። በተጨማሪም ኤልዛቤል ከእስራኤል ወገን አይደለችም። ይህን ሁሉ እያወቀ አካብ ኤልዛቤልን ሚስት አድርጎ አገባት። ይህ የአካብ ድርጊት የሚያሳየን ደግሞ ሰውየው ምን ያህል ለእግዚአብሔር ትእዛዝ የማይገዛና ቸልተኛ መሆኑን ነው። መጽሐፍ ቅዱስ እንደሚናገረው ንጉሥ አካብ ኤልዛቤልን እንዳገባ ወዲያው እርሷ ለምታመልከውና አባቷ በክህነት ለሚያገለግለው በዓል የተባለ ጣዖት ሰገደ። እንደውም ሰማርያ ላይ ለዚህ ጣዖት ቤተ አምልኮ ሠራ፣ መሠዊያም አቆመለት። አካብ በዚህ ብቻ አላቆመም፣ የአሸራንም ምስል ሠርቶ አቆመ። ሌላኛው የንጉሥ አካብ ጥፋት የንግሥና ሥልጣኑን አሳልፎ ለሚስቱ ለኤልዛቤል መስጠቱ ነበር። ኤልዛቤል በእርሱ ሥልጣን ትፈልጥና ትቆርጥ ያሻትንም ታደርግ ስለነበር ይህንን ዕድል ተጠቅማ ንጹሐንን አስገድላለች፣ ቅዱሳንን አሳዳለች። ለዚህም ተጠቃሹ ታላቁ ነቢይ ኤልያስን አስፈራርታ ከቦታው እንዲሸሽ ማድረጓ ነው። እንዲህ ባለ ሁኔታ የአካብን በሚስቱ ቁጥጥር ስር መውደቅ የእግዚአብሔር ቃል ሲገልጸው በሚስቱ በመመራት ራሱን ለኃጢአት የሸጠ እንደ አካብ ያለ የለም በማለት ነው። አሁን የዛሬ ዳሰሳችን ማዕከል ወደ ሆነችው ኤልዛቤል እንመለስ። ኤልዛቤል በአካብ ቤተ መንግሥት ውስጥ ዋና የወንጀል ጠንሳሽና አቀነባባሪ ነበረች። በዓል ተብሎ የሚጠራውን ጣዖትም ያስተዋወቀችው ይህች ሴት ነበረች። በዓል በጥንት ዘመን በከነአንና በፊንቄ ይመለክ የነበረ የዝነኛ ጣዖት ስም ነው። በመሳፍንት ዘመን የበዓል አምልኮ ወደ አይሁድ ሃይማኖታዊ ሕይወት ገባ። በአካብ የግዛት ዘመን የበዓል አምልኮ በእስራኤል ውስጥ ተስፋፍቶ የነበረ ሲሆን ድርጊቱ በይሁዳም ላይ ተጽዕኖ አሳድሯል። የተለያዩ ግዛቶች በዓልን በተለያየ መልኩ ያመልኩት ነበር። በተለያዩ የሀገሪቱ ክፍሎች አንዱን ወይም ሌላውን የጣዖቱን ባህሪያት በማጉላት የበዓል አምልኮ በተለያዩ ቡድኖች በስፋት ይከናወን ጀመር። በዓል የተባለው ይህ ጣዖት ተፈጥሮውና ተግባሩ ከሞላ ጎደል የአሞራውያን አምላክ ከሆነው ሀዲድ ጋር ይመሳሰላል። ኤልዛቤል እግዚአብሔርን ያመልክ የነበረ ማህበረሰብ መሃል አዲስ ጣዖት ስታስተዋውቅ በሚስጥር ወይም ተደብቃ አልነበረም። እንዲያውም በቤተ መንግሥቱ 400 የበዓል 450 የአሸራህ ነቢያትንና ጠንቋዮችን ተመግባቸው ነበር። አስቀድሜ እንደገለጽኩት ንግሥቲቱ በንጉሡ ሥልጣን ላይ የነበራት ጣልቃ ገብነትና የፈላጭ ቆራጭነት ሚና ለሕይወቷ ምዕራፍ ማብቂያ ዋና ምክንያት የሆነውን ተንኮል እንድትፈጽም አድርጓታል። ይህንን ፍጹም ጭካኔና አረመናዊነት የተሞላበትን ታሪክ መጽሐፍ ቅዱስ እንዲህ ይተርክልናል። በአካብና በኤልዛቤል ቤት አጠገብ አንድ ስሙ ናቡቴ የሚባል ሰው ይኖር ነበር። ይህ ናቡቴ የተባለ ሰው የወይን ቦታ ነበረው። አንድ ቀን ንጉሡ አካብ ጎረቤቱ ናቡቴ ጋር ሄዶ የተናገረውን መጽሐፉ ሲገልጽ እንዲህ ይላል። አካብ ናቡቴን በቤቴ አቅራቢያ ነውና የአትክልት ቦታ አደርገው ዘንድ የወይን ቦታህን ስጠኝ፣ ስለ እርሱም ከእርሱ የተሻለ የወይን ቦታ እሰጥሃለሁ፣ ወይም ብትወድ ግምቱን ገንዘብ እሰጥሃለሁ ብሎ ተናገረው። ናቡቴም አካብን የአባቶችን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ አለው። ናቡቴ የአባቶችን ርስት አልሰጥም ብሎ ስለተናገረው አካብ ተቆጥቶና ተናዶ ወደ ቤቱ ገባ። በአልጋውም ላይ ተጋድሞ ፊቱን ተሸፋፈነ፣ እንጀራም አልበላም። ሚስቱም ኤልዛቤል ወደ እርሱ መጥታ ልብህ የሚያዝን እንጀራስ የማትበላ ስለምንድን ነው አለችው። እርሱም ናቡቴ የወይንህን ቦታ በገንዘብ ስጠኝ፣ ወይም ብትወድ በፋንታው ሌላ የወይን ቦታ እሰጥሃለሁ ብዬ ተናገርኩት፣ እርሱ ግን የወይን ቦታዬን አልሰጥህም ብሎ ስለመለሰልኝ ነው አላት። ሚስቱም ኤልዛቤል አንተ አሁን የእስራኤል መንግሥትን ትገዛለህ? ተነሳ፣ እንጀራም ብላ፣ ልብህም ደስ ይበላት፣ የናቡቴን የወይን ቦታ እሰጥሃለሁ አለችው። በአካብም ስም ደብዳቤ ጻፈች፣ በማኅተሙም አተመችው። በከተማው ወደ ነበሩና ከናቡቴም ጋር ወደ ተቀመጡት ሽማግሌዎች፣ ከበርቴዎች ደብዳቤውን ላከች። እዚህ ጋር የታላቁን መጽሐፍ ታሪክ ገታ በማድረግ አንድ ማስታወሻ ላቅርብ። በእስራኤል ላይ ንጉሥ የሚሆን ሰው ሥልጣኑ ገደብ አለው። በዚህም ምክንያት የሰውን ርስት በጉልበት መቀማት አይችልም። አካብም ይህንን ጠንቅቆ ስለሚያውቅ ነበር ናቡቴን በጥቅም ለማግባባት የሞከረው። ይህ ዕቅዱ ሳይሳካለት ሲቀር ደግሞ በብስጭት ወደ ቤቱ ገባ።
ኤልዛቤል ግን ለእስራኤል ሥርዓትና ደንብ ባዕድ ስለሆነች ግድም ስለማይሰጣት እንደውም ተቃራኒ ስለሆነች ንግስናውን አጣጥላ ጭካኔ በተሞላው አነጋገርና ድርጊት ሐሳቡን ስታስፈጽም ይታያል። የመጽሐፉ ታሪክ እንዲህ ይቀጥላል። ሁለት ምናምንቴ ሰዎች በፊቱ አስቀምጡና እግዚአብሔርንና ንጉሡን ሰድቧል ብለው ይመስክሩበት፣ አውጥታችሁም እስኪሞት ድረስ ውገሩት ብላ ጻፈች። በከተማውም የተቀመጡት የከተማው ሰዎችና ሽማግሌዎች ከበርቴዎችም ኤልዛቤል እንዳዘዘቻቸውና ወደ እነርሱ በተላከው ደብዳቤ እንደተጻፈ እንዲሁ አደረጉ። ወደ ኤልዛቤልም ናቡቴ ተወግሮ ሞቷል ብለው ላኩ። ኤልዛቤልም ናቡቴ ተወግሮ እንደሞተ በሰማች ጊዜ አክዓብን፣ ናቡቴ ሞቷል እንጂ በሕይወት አይደለምና በገንዘብ ይሰጥ ዘንድ እምቢ ያለውን የናቡቴን የወይን ቦታ ተነስተህ ውረስ አለችው። አክዓብም ናቡቴ እንደሞተ በሰማ ጊዜ ይወርሰው ዘንድ ወደ ናቡቴ ወይን ቦታ ሊወርድ ተነሳ፣ ይላል አንደኛ ነገሥት ምዕራፍ 20። አክዓብና ኤልዛቤል በማናለብኝነትና በነበራቸው ሥልጣን ተመክተው የፈጸሙትን ግፍ ቅዱስ እግዚአብሔር ተመለከተ፣ ሊቀጣቸውም ተነሳ። ቀጥሎም የሆነውን መለኮታዊው መጽሐፍ ቅዱስ እንደሚከተለው ይነግረናል። የእግዚአብሔርም ቃል ወደ ኤልያስ እንዲህ ሲል መጣ፣ ተነስተህ በሰማርያ የሚኖረውን የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ። እነሆ የወርሰው ዘንድ በወረደበት በናቡቴ የወይን ቦታ ውስጥ አለ። አንተም እግዚአብሔር እንዲህ ይላል ገድለ ወረስከውን ብለህ ንገረው። ደግሞም እግዚአብሔር እንዲህ ይላል ውሾች የናቡቴን ደም በላሱበት ስፍራ የአንተን ደም ደግሞ ውሾች ይልሱታል ብለህ ንገረው። አክዓብም ኤልያስን ጠላቴ ሆይ አገኘኸኝን? አለው። እርሱም እንዲህ ብሎ መለሰለት፣ አግኝቻለሁ፣ በእግዚአብሔር ፊት ክፉ ለማድረግ ራስህን ሽጠሃልና፣ እነሆ ክፉ ነገር አመጣብሃለሁ፣ በሥራህም አስቆጥተኸኛልና፣ በእግዚአብሔር ፊት ክፋት ለመሥራት ራሱን እንደሸጠ ሚስቱም ኤልዛቤል እንደነዳችው እንደ አክዓብ ያለ ሰው አልነበረም፣ ጣዖታትን በመከተል እጅግ እርኩስ ሥራን ሠራ። እነዚህ ከእኛ በላይ ማንም የለም ያሉ ልበ ደንዳና ባልና ሚስት ፀሐያቸው በፈነጠቀችበት ዙፋናቸው በጸናችበት ዘመን ካሳደዷቸው ቅዱሳን መካከል በሆነው በታላቁ ነቢይ በነቢዩ በኤልያስ በኩል የፍጻሜያቸውን ትንቢት እውነተኛው ዳኛ ልዑል እግዚአብሔር አስነገራቸው። የማያደርገውን የማይናገር የተናገረውን የማይረሳ አምላካችን በነቢዩ በኩል ያስተላለፈው ትንቢት ቀኑን ጠብቆ ተፈጸመ። ነገሩ እንዲህ ነው። የኤልዛቤል ባል አክዓብ ከሶርያውያን ጋር ጦርነት ገጠመ። በጦርነቱ ድል ያልቀናው የእስራኤሉ አክዓብ በዚህ ቀውጢ ውጊያ መሃል የዘየዳትን አንዲት ያልተሳካች መላና ፍጻሜውን መጽሐፈ ነገሥት ቀዳማዊ በ22ኛው ምዕራፍ ላይ እንዲህ ይተርክልናል። የእስራኤልም ንጉሥ ኢዮሳፍጥን ልብሴን ለውጬ ወደ ሰልፍ እገባለሁ፣ አንተ ግን ልብስህን ልበስ አለው። የእስራኤልም ንጉሥ ልብሱን ለውጦ ወደ ሰልፍ ገባ። የሶርያም ንጉሥ 32ቱን የሰረገሎች አለቆች ከእስራኤል ንጉሥ በቀር ታናሽ ቢሆን ወይም ታላቅ ከማናቸውም ጋር አትግጠሙ ብሎ አዞ ነበር። የሰረገሎች አለቆችም ኢዮሳፍጥን ባዩ ጊዜ በእውነት የእስራኤል ንጉሥ ነው አሉ፣ ይገጥሙትም ዘንድ ከበቡት። ኢዮሳፍጥም ጮኸ። የሰረገሎች አለቆችም የእስራኤል ንጉሥ እንዳልሆነ ባዩ ጊዜ እርሱን ከማሳደድ ተመለሱ። አንድ ሰውም ቀስቱን ድንገት ገትሮ የእስራኤልን ንጉሥ በጥሩሩ ልብስ መጋጠሚያ በኩል ወጋው። ሰረገለኛውንም መልሰህ ንዳ፣ ተወግቻለሁና ከሰልፍ ውስጥ አውጣኝ አለው። በዚያም ቀን ሰልፍ በረታ። ንጉሡም በሶርያውያን ፊት በሰረገላው ላይ ተደግፎ ነበር። በማታም ሞተ። የቁስሉም ደም በሰረገላው ውስጥ ፈሰሰ። በሰራዊቱም መካከል ፀሐይ ስትገባ ንጉሡ ሞቷልና እያንዳንዱ ወደ ከተማው እያንዳንዱም ወደ አገሩ ይሂድ የሚል ጩኸት ሆነ። ወደ ሰማርያም መጡ። ንጉሡንም በሰማርያ ቀበሩት። አመንዝሮች በታጠቡበት በሰማርያ ኩሬ ሰረገላውን አጠቡት። እግዚአብሔርም እንደተናገረው ቃል ውሾች ደሙን ላሱት። እግዚአብሔርን የማይፈራው ሰውንም የማያፍረው አክዓብ ምስኪኑ ናቡቴ ላይ እንደፈጸመው ያለ ግፍ ተፈጸመበት። ከሞቱ አሟሟቱ እንዲሉ ደም እንዳፈሰሰ ደሙ ፈሰሰ። የናቡቴን ደም በውሾች እንዳስላሰ የእሱንም ደም ውሾች ላሱት። ከሁሉ የሚከፋው ግን አክዓብን ስትዘውረው የኖረችው የሚስቱ የኤልዛቤል ፍጻሜ ነበር። ከአክዓብ ሞት በኋላ ነቢዩ ኤልያስ ወደ ብሔረ ሕያዋን አረገ።
በርሱም ምግር ተተክቶ ደቀ መዝሙር ኤልሳ የነብይነት አገልግሎቱን ቀጠለ። የኤልያስ ደቀ መዝሙር ኤልሳ በሚያገለግልበት ጊዜ የኤልዛቤል ልጅ ኢዮራም በእስራኤል ነክሶ ነበር። የእግዚአብሔር የቅጣት በትር ግፈኞችንና አረመኔዎችን ሳትቀጣ አትቀርምና የአካብና የኤልዛቤል ልጅ ኢዮራም በንግስና ዙፋኑ ላይ ሳለ ኤልሳ የኢዮሳፍጥ ልጅ ኢዩን ከወንድሞቹ መሃል መርጦ በእግዚአብሔር ትእዛዝ የእስራኤል ንጉሥ አድርጎ ሾመው። ኢዩም የአካብና የኤልዛቤል ልጅ ሆነውን ኢዮራምን እናቱና አባቱ ግፍ በፈጸሙበት በናቡቴ የእርሻ መሬት ላይ እንዴት እንደገደለው መጽሐፉ እንዲህ ይነግረናል። ኢዮራምም ሰረገላ አዘጋጁ አለ። ሰረገላውንም አዘጋጁለት። የእስራኤልም ንጉሥ ኢዮራም፣ የይሁዳም ንጉሥ አካዝያስ በሰረገሎቻቸው ተቀምጠው ወጡ። ኢዩንም ሊገናኙት ሄዱ። በኢይዝራኤላዊው በናቡቴ እርሻ ውስጥ አገኙት። ኢዮራምም ኢዩን ባየ ጊዜ ኢዩ ሆይ ሰላም ነውን? አለ። እርሱም የእናትህ የኤልዛቤል ግልሙትናዋና መተቷ ሲበዛ ምን ሰላም አለ? ብሎ መለሰ። ኢዮራምም መልሶ ነዳና ሸሸ። አካዝያስንም አካዝያስ ሆይ አመጽ ነው አለው። ኢዩም በእጁ ቀስቱን ለጠጠ። ኢዮራምንም በጫንቃው መካከል ወጋው፣ ፍላጻውም በልቡ አለፈ፣ ወደ ሰረገላውም ውስጥ ወደቀ። ኢዩም አለቃውን ቢድቃርን እንዲህ አለው፣ አንስተህ በኢይዝራኤላዊው በናቡቴ እርሻ ጣለው። አንተና እኔ ጎን ለጎን በፈረስ ተቀምጠን አባቱ አካብን በተከተልን ጊዜ እግዚአብሔር እንዲህ ብሎ ይህንን መከራ እንደተናገረበት አስብ አለው። በእውነት የናቡቴንና የልጆቹን ደም ትናንት አይቻለሁ ይላል እግዚአብሔር። በዚህም እርሻ እመለስብሃለሁ ይላል እግዚአብሔር። ስለዚህ እግዚአብሔር እንደተናገረው ቃል ወስደህ በእርሻ ውስጥ ጣለው። መርዘኛዋ ኤልዛቤል ከልዑል እግዚአብሔር ፍርድ ልታመልጥ አልቻለችም። አስቀድሞ ባሏ ቀጥሎም ልጇ በቀስት መገደላቸውን አየች። የንጹሑን ሰው ደም ያፈሰሰውና ውሾች እንዲልሱት ያደረገው ባሏ የሠራው ግፍ በቀጥታ በራሱም ላይ ወርዶበታል። የባልና ሚስት በደልም ለልጅ ተርፎ የግፍ ግፍ በፈጸሙበት በናቡቴ መሬት ላይ የልጃቸውም ፍጻሜ ሆኗል። ኤልዛቤል ያ የተመካችበት ሥልጣንና ሀብት ዘላለማዊ ከለላ አልሆናትም። የአባቶቼን ርስት አልሰጥም ስላለ በሐሰት ምስክር ያስፈረደችበትና ግፍ የፈጸመችበት የናቡቴ ደም አሁን እየተከተላት ነው። ኢዩ ልጇን እንደገደለውና እንደ እግዚአብሔር ቃል ሬሳውን በናቡቴ እርሻ ላይ እንደጣለውና አሁን እርሷ ወዳለችበት ወደ ኢይዝራኤል እየመጣ መሆኑን አወቀች። ይህኔ ቀጣዩዋ የኢዩ ሰለባ እሷ እንደሆነች የጠረጠረች ይመስላል። ኤልዛቤል የሆነውን ነገር ሁሉ ሰምታ ፍጻሜዋን እንዴት እንደምታገኝ አወቀች። ኢዩን ለመጋፈጥና እርሱን ለመቃወም ራሷን በበሩ መግቢያ ላይ በመስኮት አቆመች። መለኮታዊ በቀልን ፈርታ እንደ ሰው መደበቅን አልመረጠችም። ይልቁንስ ራሷን ለኢዩ አጋልጣ ተሳለቀች። በእግዚአብሔር ላይ የደነደነ ልብ እርሱን ለመጋፈጥ እንዴት እንደሚሞክር ኤልዛቤል ማሳያ ናት። ነገር ግን አንድም ሰው ልቡን በፈጣሪ ላይ አደንድኖ መልካም የገጠመው የለም። ኢዩ ኤልዛቤል ወዳለችበት ወደ ኢይዝራኤል በደረሰ ጊዜ የሆነውን ነገር ሁለተኛ ነገሥት ምዕራፍ 9 እንዲህ ሲል ይነግረናል። ኢዩም ወደ ኢይዝራኤል መጣ። ኤልዛቤልም በሰማች ጊዜ ዓይኗን ተኳለች፣ ራሷንም አስጌጠች፣ በመስኮትም ዘልቃ ትመለከት ነበር። ኢዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለችው። የእግዚአብሔር የቅጣት እጅ በቤተሰቧ ላይ ቢሆንም ኤልዛቤል ግን ምንም ግድ አልነበራትም። እጁ ሰይፍ በጨበጠው በኢዩ ላይ ንቀትና አሽሙር አዘነበችበት። እዚህ ጋር ኤልዛቤል በአሽሙር ኢዩን የተናገረችውን አርፍተ ነገር ማንሳት ተገቢ ነው። ኢዩ ወደ ከተማ ሲገባ ኤልዛቤል ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለችው። ዘምሪ ማን ነው ለሚለው ጥያቄ መልስ የሚሰጠን አንደኛ ነገሥት ምዕራፍ 16 ሲሆን ይህ ሰው በደምና በክህደት መፈንቅለ መንግሥት አድርጎ ወደ ዙፋኑ የመጣና ለሰባት ቀናት ብቻ የነገሰ እንዲሁም በሰባት ቀናት ውስጥ ቤተ መንግሥቱንና በውስጡ ያለውን በእሳት ለማቃጠል የተገደደ ሰው ነው። እንግዲህ ኤልዛቤል ኢዩን ዘምሪ ብላ ስትጠራው ንጉሥህን የራሷን ልጅ ማለቷ ነው። ንጉሥህን ገድለህ ወደ ዙፋን በመምጣትህ ከሰባት ቀናት በላይ የሥልጣን ዕድሜ አይኖርህም ማለቷ ነበር። ኤልዛቤል ኢዩን ከዘምሪ ጋር ማወዳደሯ ታላቅ ስህተት ነው።
ምክንያቱም የዘምሬ ድርጊት በራስ ወዳድነት ፍላጎትና በጭካኔ ብቻ የተገፋፋ ሲሆን፣ ኢዩ ግን በነቢይ የተቀባ ንጉሥ ነበር። ድርጊቱንም ፈጣሪ ባዘዘው ትእዛዝ መሠረት ፈጽሟል። ሰዎችንና ነገሮችን ስናነጻጽር የረከሰውን ከቅዱሱ መለየትና መጠንቀቅ ይኖርብናል። በመቀጠል ኢዩ ያደረገውን መጽሐፈ ነገሥት ሁለተኛ ምዕራፍ 9 ሲያስረዳን እንዲህ ይላል። ፊቱንም ወደ መስኮቱ አንስቶ ከእኔ ጋር ማን ነው አለ። ሁለት ሦስት ጃንደረቦችም ወደ እርሱ ተመለከቱ። እርሱም ወደ ታች ወርውሯት አለ። ወረወሯትም፣ ደሟም በግንቡና በፈረሶቹ ላይ ተረጨ፣ ረገጧትም። እዚህ ጋር አንድ ልብ ልንለው የሚገባ ቁም ነገር አለ። ይኸውም በኢዩ ትእዛዝ ኤልዛቤልን ከመስኮቱ ላይ ወደ መሬት የወረወሯትና ደሟን አፍስሰው ረግጠው የገደሏት ጃንደረቦች የገዛ አገልጋዮቿ ናቸው። እኒህ አገልጋዮቿ የሴትዮዋን ክፋት የሚያውቁና በእመቤታቸው ላይ ድብቅ የሰነበተ ጥላቻ ነበራቸው። እናም እያገለገሏትም ቢሆን ይጠሏት ነበር። እርሷም በዙሪያዋ ላሉት ሰዎች ጭምር ጨካኝና ጎጂ ስለነበረች አገልጋዮቿ ለበቀል እድሉን ሲያገኙ አላመነቱም። ከመስኮት ላይ ወደ መሬት ወረወሯት። በትንቢቱ መሠረትም ውሾች የፈሰሰ ደሟን ላሱ። ቀጥሎ በአስከሬኗ ላይ የሆነው ግን እጅግ አሰቃቂና የበደሏን መጠን የሚያሳይ ነው። ኢዩ ኤልዛቤል ሴት መሆኗን፣ የንጉሥ ልጅ፣ የንጉሠ ነገሥት ሚስትና የንጉሥ እናት እንደነበረች አስታውሶ ይቀብሯት ዘንድ ወደ ተወረወረችበት ቦታ መልእክተኞችን ልኮ ነበር። ነገር ግን መልእክተኞቹ የገጠማቸው ከእስካሁኑ የባሰው ነገር ነው። በገባም ጊዜ በላ፣ ጠጣ። ከዚያም በኋላ እቺን የተረገመች እዩ የንጉሥ ልጅ ናትና ቅበሯት አለ። ሊቀብሯትም በሄዱ ጊዜ ከአናቷና ከእግሯ ከመዳፏን በቀር ምንም አላገኙም። ተመልሰውም ነገሩት። እርሱም በባሪያው በቴስቢያዊው ኤልያስ በኢይዝራኤል እርሻ የኤልዛቤልን ሥጋ ውሾች ይበላሉ፣ የኤልዛቤልም ሬሳ በኢይዝራኤል እርሻ መሬት ላይ እንደ ፍግ ይሆናል፣ ማንም ይህች ኤልዛቤል ናት ይል ዘንድ አይችልም ብሎ የተናገረው የእግዚአብሔር ቃል ይህ ነው አለ። ያቺ በሐሰት ደብዳቤና በሐሰት ምስክሮች የሰውን ደም ታፈስ የነበረችው ኤልዛቤል፣ ያቺ ታላቁን ነቢይ እግዚአብሔር ኤልያስን ከሀገር ውስጥ ከማሳደድ የደረሰችው ንግሥት፣ ያቺ የጣዖቱ በዓል ወዳጅና አስመላኪ ሴት ከመስኮት ተፈጥፍጣ ከመሞቷ ባሻገር ደሟም ደሙን እንዳፈሰሰችው እንደ ናቡቴ ከመፍሰሱና በውሾች ከመላሱ በተጨማሪ ከአናቷ ከመዳፏና ከእግሯ በቀር ለቀብሯ የተረፈ ሌላ የሰውነት አካሏ አልተገኘም። ምክንያቱም ቀሪውን አካሏን ውሾች በልተውታልና ነው። ጠቢቡ ሰለሞን በመጽሐፈ መክብብ ምዕራፍ 8 ቁጥር 1 ላይ እንዲሁም ክፉዎችን ተቀብረው አየሁ፣ ከቅዱሱም ስፍራ መጥተው ሄዱ፣ ነገር ግን ይህንን ባደረጉባት ከተማ ተረሱ፣ ይህ ደግሞ ከንቱ ነው እንደሚል ክፉዎች ምንም እንኳን ክፋት መለያ ባሕርያቸው ቢሆንም ሲሞቱና ሲቀበሩ ግን ብዙ ጊዜ አይተናል። ኤልዛቤል ግን ለቀብር እንኳን አልበቃችም። በተጨማሪም በመጽሐፈ መክብብ ምዕራፍ 6 ቁጥር 3 ላይ ሰው 100 ልጆች ቢወልድ እጅግ ዘመንም በሕይወት ቢኖር ዕድሜውም እጅግ ዓመት ቢሆን ነፍሱም መልካምን ባትጠግብ መቃብርም ባያገኝ እኔ ስለ እርሱ ከእርሱ ይልቅ ጭንጋፍ ይሻላል እላለሁ እንዳለ ይህች ሴት ከእንደዚህ ያለ ፍጻሜዋ ይልቅ ጭንጋፍ ብትሆን ይሻላት ነበር። እንደ ቅዱሳት መጻሕፍት ትምህርት እስከ ዛሬ ድረስ ይህ የኤልዛቤል መቃብር ነው ብሎ ለመናገር ማንም የደፈረ የለም። ክፉዎች ከመሬት በላይም ሆነ ከመሬት በታች እንደሚበሰብሱ ይህ ታሪክ ማሳያ ነው። የኤልዛቤል ታሪክ ጣዖት አምልኮን ካስተዋወቀችበት ጊዜ አንስቶ እስከ አሳዛኝ ፍጻሜዋ ድረስ በእግዚአብሔር ላይ ማመፅዋና ክፋቷ ያስከተለው መዘዝ እንደ ጥሩ ማስታወሻ ሆኖ ለዘመናት ያገለግላል። የእርሷ ታሪክ ታሪካዊ ዘገባ ብቻ አይደለም። በጣዖት አምልኮ፣ በፍትሕ መጓደልና በሥነ ምግባር ብልግና ላይ የመለኮታዊ ፍርድ ምሳሌ ሆኖ ይጠቀሳል። በኤልዛቤል ላይ የተሰጠው ፍርድ እግዚአብሔር ኃጢአትን ያለ ቅጣት አይተወውም የሚለውን መጽሐፍ ቅዱሳዊ ጭብጥ ያጸና ነው። በኤልያስ የተተነበየው የኤልዛቤል ሞት መለኮታዊ ፍትሕ በሚያስደንቅ ሁኔታ ሲፈጸም ያሳያል። እናም ዛሬ ድረስ የእግዚአብሔርን ሉዓላዊነት የሚቃወሙ ሰዎች ዕጣ ፈንታቸው ምን እንደሆነ በግልጽ ያስመለክተናል። በተጨማሪም የኤልዛቤል ታሪክ ሥልጣንን አላግባብ መጠቀምን በተመለከተ ማስጠንቀቂያ ነው።
ኤልዛቤል ያምላክን ነቢያት ለማሳደድና የጣዖት አምልኮን ለማስፋፋት ናቡቴን ለማስገደልና የወይኑን ቦታ ለመውረስ በወቅቱ የነበራትን ስልጣን ተጠቅማለች። የራሷን ፍላጎት ለማሳካት ኃይሏንና የመቆጣጠር ችሎታዋን ለኃጢአት ዓላማዎቿ ማሳኪያነት ጥቅም ላይ ስታውል በሕገ እግዚአብሔር ካልተገራ ስልጣን ምን ያህል አጥፊ እንደሆነ አሳይታናለች። በሌላ በኩል ይህ ታሪክ ትልቅ ተቃውሞና የኃያላን ፈተና ቢገጥመንም በእምነታችን መጽናት እንዳለብን ያስተምረናል። ብዙዎቹ የእግዚአብሔር ነቢያት በአካብና በኤልዛቤል መንግሥት ስደት ቢያጋጥማቸውም ለቅዱስ እግዚአብሔር የነበራቸውን ታማኝነት ጠብቀዋል። ለእግዚአብሔር ያላቸውን ንጹሕ እምነት ይዘው ስደት ከወጡት ከነ ነቢዩ ኤልያስ ጀምሮ የአባቶችን ርስት አልሰጥም እስካለው ናቡቴ ድረስ ይህ ታሪክ የእምነት ጥንካሬን መላበስ እንዳለብን አጥብቆ ይመክረናል። ይህ ጽናትና የማይናወጥ እምነት እግዚአብሔር ጻድቅ እንደሆነና ጽድቅንም ለወዳጆቹና ለታመኑለት እንደሚከፍል በማመን እያንዳንዱ አማኝ በዚህ የእምነት ጎዳና መመላለስ ይኖርበታል። ሁሉን ቻይ የሆነው እግዚአብሔር የእምነትና የውድቀትን የፍትህና የፍርድ ታሪኮችን ስንሰማ ፍርድና ምሕረቱን ሁል ጊዜ ይታወሱናል። ከጣዖት አምልኮ፣ ከፍትህ መጓደልና ከሥነ ምግባር ብልግና እንድንርቅ ከኤልዛቤል ምሳሌ እንድንማር በቸርነቱ ይርዳን። በችግር ጊዜም እምነታችንንና ጥንካሬያችንን ሳናጓድል ሁል ጊዜም የእርሱን ምሕረትና ፍቅር እንድናስታውስ ይርዳን። አሜን። መባ ቴሌቪዥን ኦርቶዶክሳዊ መረጃዎች፣ ስብከትና ዝማሬዎች እንዲሁም መንፈሳዊ መጻሕፍት በከፍተኛ የድምፅና የምስል ጥራት ለቤተ ክርስቲያን ልጆች ለማቅረብ እየሰራ የሚገኝ የኢንተርኔት ቴሌቪዥን ነው። እስካሁን ለእናንተ ለተመልካቾቻችን ባቀረብናቸው ዝግጅቶች ብዙ እንደተማራችሁና እንደተጠቀማችሁ በተለያዩ መገናኛ መንገዶች ሐሳባችሁን ስለገለጻችሁልን ከልብ እናመሰግናለን። ነገር ግን ከቻናላችን ተመልካቾች ውስጥ 81 ከመቶ የምትሆኑት ተመልካቾች ቻናላችንን ሰብስክራይብ እንዳላደረጋችሁ ከዩቲዩብ ያገኘነው መረጃ ያሳያል። መንፈሳዊ መርሃ ግብራትን አዘጋጅቶ ለተመልካቾች ማድረስ የእናንተ የተመልካቾች ቅንነትና ትብብር ካልተጨመረበት እጅግ አድካሚ ሥራ ነው የሚሆነው። የምትወዷቸውን ዝግጅቶች እኛ ወደ እናንተ ስናደርስ እናንተ ደግሞ ቻናሉን ሰብስክራይብ በማድረግና የደውል ምልክቷን በማብራት እንድትተባበሩ እንጠይቃለን። በያዝነው ዓመት መጨረሻ 100,000 ተከታዮችን ለማፍራት የያዝነውን ዘመቻ በመቀላቀል አገልግሎቱን ደግፉ። ሰብስክራይብ ማድረግና የደውል ምልክቷን ማብራት ለእናንተ ምንም አይነት የገንዘብ የጉልበትና የጊዜ ወጪ የማይጠይቅ ሲሆን ለእኛ ግን ከፍተኛ ጥራት ያላቸውን ዝግጅቶች ወደ እናንተ እንድናደርስ ይረዳናል። አሁኑኑ ሰብስክራይብ በማድረግ ይተባበሩ። እናመሰግናለን።